ኢትዮጵያ የብሔር ብሔረሰቦችና ሃይማኖቶች ተቻችሎ በሰላም አብሮ የመኖር ምሳሌነቷን ያሳየች በብዝሃነት አጌጣ የተፈጠረች ሀገር ብትሆንም ይህን ውበቷን የሚያጠለሹ አያሌ ክስተቶች ተፈራርቀውባታል። የእኩይ ዓላማ ባለቤቶች በጸረ ሰላም እንቅስቃሴ ሳቢያ በህዝቦች መካከል መተሳሰብ ሳይሆን መከፋፈል፣ መደጋገፍን ሳይሆን መገፋፋት፣ መመሰጋገን ሳይሆን መወቃቀስ፣ አንዱ የአንዱን አለኝታነት ሳይሆን ባላንጣነቱን እንዲያይል፣ ህዝቦች አንድ ላይ እያሉ እንዲራራቁ የጥላቻ ትርክት ተዘግቶባቸው ከርመዋል። ይህንን ችግር ለመፍታትና ዘላቂ ሰላም ይሰፍን ዘንድ አንድነታችን ላይ ትኩረት ማድረግ ለሀገራዊ ምክክሩ ውጤታማነትና ወሳኝነት እንዳለው ተናግረዋል። እንደ ሀገር እንግዲህ የሚያስማሙን ነገሮች ላይ ነው ትኩረት ማድረግ ያለብን። የሚያለያዩን በጣም ብዙ ነገሮች አሉ። የሚያለያዩንን ወደ ጎን ትተን የሚያስማሙንን በማበልጸግ የሚያለያዩንን ደግሞ እንግዲህ እንደሚታወቀው ለሁሉም ጥያቄ መልስ የለውም። የሁሉም ጥያቄ መልስ ደግሞ በአንድ አይገኝም። በሂደት ነው ጥያቄዎች ምላሽ የሚያገኙት እና ይህንንም የሚያገናኙንን እና ግንኙነታችንን የሚያጠብቁልንን ነገሮች የበለጠ አበልጽገን ልዩነቶቻችንን ደግሞ በጊዜ ሂደት እና ቀስ በቀስ አንዳንዱን እያል የምንፈታበት ነው የሚሆን። ምክትል አፈ ጉባኤ ዛራ ኦመድ አክለውም ሀገራዊ ምክክሩ የጋራ ጉዳዮች ላይ የሚመክርበት፣ የብሔር ብሔረሰቦች ድምፅ የሚሰማበት እንዲሆን ፌዴሬሽን ምክር ቤት የራሱን ሚና ይጫወታል ብለዋል። የፌዴሬሽን ምክር ቤት የተለያዩ ስልጠናዎችን መስጠት ጀምሯል። ያ ማለት ምንድን ነው? የሌሎች ሀገሮች ተሞክሮ ምንድን ነው? አካታች ምክክሮች ላይ ምን ምን ሀሳቦች ተነስተዋል? ሰክሰስፉል የነበሩት መድረኮች የትኞቹ ናቸው? የትኞቹስ ሀገር ፌል አድርጓል የሚለውን ስልጠና እንዲወስዱ፣ በተለይ ደግሞ ሴት የምክር ቤት አባሎቻችንን ተሳትፎ እንዲኖራቸው ስልጠናዎችን እየሰጠን ነው። ይሄ ስልጠና ደግሞ የፌዴሬሽን ምክር ቤት አባላት ብቻ ተሰጥቶ የሚቆም ሳይሆን የአካታች ምክክሩ ደግሞ ከታች ጀምሮ ቦተም አፕ አፕሮች ስለሆነ የያዘው ክልል ምክር ቤቶችንም አሳታፊ በማድረግ ስልጠናውን ለመስጠት በሰፊው እየሰራ ነው። አካታች ሀገራዊ ምክክር በማድረግ ውጤታማ የሆኑ ሀገራትን ተሞክሮ በመውሰድ የተሳካላትና ሰላማዊ ሀገር ለመገንባት የሚያስችል ሀገራዊ ምክክር ማድረግ እንደሚገባ አስታውሰዋል። ሀገራዊ ምክክሩ እንግዲህ የጋራ ጉዳያችንን የምንመክርበት መድረክ ነው። በዚህ መድረክ ላይ የማይነሳ ኢሹ የማይካፈል ቡድንም ሆነ ኢንትረስት የለም። ስለዚህ የፌዴሬሽን ምክር ቤት ደግሞ የኢትዮጵያ ብሔር ብሔረሰቦች ቤት እንደመሆኑ መጠን የኢትዮጵያ ብሔር ብሔረሰቦች ጥያቄዎች በሙሉ በአካታች የሀገራዊ ምክክሩ ላይ ተሳትፎ እንዲኖራቸው ይፈለጋል። በተለይ ደግሞ የምክር ቤት አባላት በዚህ ላይ የላቀ ሚና አላቸው። ኢትዮጵያውያን ካላቸው ባህልና ልምድ ታሪክን ጭምር አገርን ለሕዝቦቿ የምትመችና በአንድ ላይ አብረው የሚኖሩባት በማድረግ ጉዞ ከልዩነት ይልቅ አንድነት ላይ ማተኮር እንደሚያስፈልግም አውስተዋል።